السلام عليكم ورحمة الله وبركاته. እና ተከበራችሁ ባለ ሀገሯ ቤተሰቦች እንዴት ናችሁ? ለኔ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። የኡመል ወጣኔ ነው ወይም የባንዲራን ቀመማስ መልከት ሳውዲ አረቢያ በየቦታው ዲስካውንት አለ። ዲስካውንቱን ይጀላችሁ መጥቻለሁ። ነገ የሚቆይ ዲስካውንት ነው። ነገ ነው የኡመል ወጣኔ። አልሄድኩም ነበር እስከዛሬ። ለዛ ነው ዛሬ ይጀላችሁ የመጣሁት። በቀደም በርግጥ አወርቻችሁ ነበር። ያው እንግዲህ የሰማችሁ ካላችሁ በየቦታው የኡመል ወጣኔ ዲስካውንት እየወጣ ነው። 15 ቀን ነው የሚቆየው ምናምን ብዬ እቃ አሰቡሬ ልክ ከኤክስትራ እንደውም እዛ ጋር አውርቻችኋለሁ። ይሄ ደግሞ ጀዋላት አላቸው፣ አይባድ አላቸው፣ ቀሳላ፣ ተላጃ፣ ቡቱጋዝ የሌለ ነገር የለም። እና የምትፈልጉት ነገር ፓወር ባንክ ድረስ አላቸው። ዲስካውንት የወረደ ቆንጆ ቆንጆ ፓወር ባንክ 120 130 ምናምን 150 የሚሸጠው 50 60 ብር 70 80 ብር 75 ብር እንደዚያ የወረደ ዲስካውንት አላቸው። እና ዲስካውንቱ አያምልጣችሁ። በጣም ቆንጆ ዲስካውንት ነው ይሄ። አሁን ይሄው 1599 ምናምን ብር ነበረ 1900 ምናምን ብር ነበር 2000 ብር ትንሽ ቀረው። አሁን እዚህ ጋር 1560 ምናምን ብር ዲስካውንት አውጥተውታል ማለት ነው። እና ዲስካውንቱ እንዳያመጣችሁ ፈልጌ ነው። በተለይ ነገ በነገይቱ እለት እንደማንም ካርጎ ቤት እቃ የምታኖሩበት ቦታ ካላችሁ ታማኝ ቦታ ማለት ነው። ሁሉም ካርጎ ቤት አይደለም። አሁን በጣም ያስጠላል። አሁን ሆነ ተወሰነ ቦታ ቤታችሁ ሰፊ የሆነ በዚህ አመት እንሳፈራለን የምትሉ ቅርብ ቀን የምትሳፈሩ ልጆች እንደዚህ ቡቱጋዝ አልቀረ፣ ቀሳል አልቀረ፣ ተላጅ አልቀረች። አሁን ትንፋፍሩ ምናል በደንብ ዲስካውንት አውጥቷል። ኤክስትራ ማነው ኤክስትራ ኤክስትራ ሰይፍ ጋላሪም አለ። ይሄ ቡቱጋዙ በቀደም አሳይቻችኋለሁ። ግን ሰይፍ ጋላሪ ተላጃ ቀሳለ ምናምን አታገኙ። እዛ ተላጃ አልቀረም፣ ቀሳለ አልቀረም፣ ሁሉ ነገር እንዳለ አውጥተዋል። እና ሂዳችሁ እዩት ለማለት ያክል ነው። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ ውድ ቤተሰቦቼ። በጣም ብዙ ዲስካውንት አለ። በጣም በጣም ብዙ ዲስካውንት እናንተ ከምታስቡት በላይ ና አይለፋችሁ ለማለት ያክል ነው። ቀሳለውንም ፍሩቡንም እነችን ፍሩ የምታዋት ስንት ዋት መሰለቻችሁ? 100 ዋትና ማን ነው ዋቱን አላገኘሁትም። ሊትሩ 100 ሊትርና 60 ሊትር ናቸው እነዚህ። ያው 100 ሊትርና 60 ሊትር ናቸው ልዩነታቸውን አብራቸው እና ውድ ቤተሰቦች እንዳልኳችሁ ጋዚቱ 100 ሊትሯና 60 ሊትር በመካከላቸው ያለው 40 ሊትር ነው። የ40 ሊትር ልዩነት 40 ምናምን ብር ነው። 100 ዋት እንደነገርኳችሁ 100 ሊትር ዋቱን አላገኘሁትም እንዳልኳችሁ። 100 ሊትር ነፍሰ ሸሪካ ነው ሸሪካው። 100 ሊትር 585 ብር እንደዚህ ነው። 15 ብር 10 ብር እንደዚህ ነው የሚቀረው 600 ብር ለመሆን። 60 ሊትር ደግሞ 540 ብር ነው። ምንም ልዩነት የላቸውም። የከረር ልዩነት አለ። 100 ሊትር ትልቁ 580 ምናምን ብር የሚለው ይሄ ጥቁር ነው። ያችኛዋ ደግሞ 6 ሊትር ትንሿ ይቺ ማለት ነው። 6 ሊትር ይቺ ብረት አይነቷ ናት። 540 ብር ናት። እና የ40 ብር ልዩነት ነው። ጋዙ እንደምታዩት ነው። ትልቅና ትንሽ ነው። ሁለት ነው ያለው። የሁለቱ ብቻ ነው ያለው አስልን ይሄ ብቻ ነው። ሁለቱ ብቻ ነው። ሁለቱ ብቻ ስላችሁ ሁለቱ አይነት ብቻ፣ አንድ በ60 ሊትሩ ብቻ፣ አንድ ደግሞ በዚህ በትልቁ በ100 ሊትሩ ብቻ ነው። እና ሄዳችሁት ለማለት ያክል ነው ውዴቶቼ። ይሄ ቀሳላው ነው፣ ቱሽባ ነው። 14 ሊትር ነው። 1590 ምናምን ብር ነው የሚለው። በፊት ዲስካውንት ሳይሆን 1900 ብር ነበር። 999 ብር 2000 ብር ሊሆን ትንሽ የሚቀረው ነበር። እና ያለው ልዩነት የ400 ብር ልዩነት ነው ዲስካውንቱ። እንግዲህ 400 ብር ለኛ ለሸቃሎች፣ በ400 ብር ምክኒሳ ትገዛላችሁ እዛው ማለት ነው። አለ ምክኒሳ እዛው 500 ብር ምናምን ፓናሶና ያላቸው ቱሽባ ያላቸው ጃፓኒ ሆኑና 400 ብር 500 ብር 550 ብር እንደዚህ ነው ያለ። 400 ብር አወረደ 300 ምናምን ብር አለች። አንዲት ሴኒ ናት። ቆይ ሰውሬላችኋለሁ፣ እሱም በሌላ ቪዲዮ ልቅላችኋለሁ። ይሄም ዲስካውንት እንዳያመልጣችሁ። ቀሳለውን ተላጃም አለ፣ አልሰወርኩም ተላጃውም በራዳ ምናምን ሰውሬ ያለሁን አሁን ወደፊት ታውታላችሁ። በራዳውን የውሃ ማቀዝቀዣ ማለት ነው ለእኛ ለሀገራችን። አሁን እሱ በረሃ ለምትኖሩ ሰዎች እንግዲህ ወደ ዱፍቲ ባቲ
ሄደጋንን ገርባን ይዛችሁ ወደ ሚሊ የምትኖሩ ልጆች ሄዳችሁ ብታመጡ እሱ ይጠቅማችኋል። ተላጃ ለሌላ ነገር ተጠቅማችሁበት፣ ያው በራዳውን ለውሃ ማቀዝቀዣ ከተጠቀማችሁ ብዙ አያስፈልግም። እሱ እዚህ ሀገር ደግሞ የምትኖሩ ቤት ይዛችሁ ትዳር ይዛችሁ ያስፈልጋችኋል እና ሄዳችሁ መግዛት ትችላላችሁ። በእርግጥ ርካሽ ነው የሚባል አይደለም። ድሮ አሁን በራዳ እስከ 300 እስከ 200 እስከ 400 ምንገዛ ነበረ። አሁን ላይ ግን ይገርማችኋል 900 ብር ዲስካውንቱ ነው ማለት ነው። ከዲስካውንቱ በፊት ስንት እንደሆነ አላውቅም። ከላጥ አላቸው፣ እኔ አልሰወርኩም እንጂ ብዙ ነገር አላቸው። እኔ አሁን የሰወርኩት የሄድኩት ቀሳላ ፍለጋ ነው። ቀሳላ ፍለጋ ነው የሄድኩት፣ ለራሴ ቀሳላ ስለምፈልግ ቀሳላ ስላልገዛው እሱን ፍለጋ ነው የሄድኩት። እጄ ግን እዛ ሳገኘው መስ ለቤተሰቦች ለእህቶች እስኪ ሰውር ይዤላቸው ግን ምናልባት መውጣት የማይችሉት ግን ዲስካውንት መኖር አለመኖሩ ማወቅ የሚፈልጉ ልጆች አሉ በሚል ነው እና ይዤ የመጣሁት። ይኸው መለጠኔው እንደምታውቁት ነገ ያልቃል እና ነገ በዛች ቀን ተጠቀሙባት። አይባድ አለ፣ ጀዋል አለ፣ ፓወር ባንክ ምናምን የሌለ ነገር የለም። ፓወር ባንክ ደግሞ ለጉድ ነው ያወረዱት። ሀቂቃ እኔ ራሴ ገዝቼው አውቃለሁ። ኢትዮጵያ ለወንድሜ ልልከው 120 ብር የገዛሁት አንድ ፓወር ባንክ አለ። ቆንጆ ሸሪካ ነው ደግሞ የሸሪካውን አውቀዋለሁ። እስከ 200 ብር ድረስ ገዝቼዋለሁ የዛን ሸሪካ ፓወር ባንክ። እና አሁን ላይ እንደውም በመሀል ጠፍቶ ነበር። እኔ ሱቅ ሂጅ ራሱ ጠይቄ የለም ጠፍቷል፣ ተቀይሮ ይሄ ነው የመጣው ብለው ነበር። ነፍሰ ሸሪካ ግን ያ በፊቱ አልነበረም እና የበፊቱ ክብድ የሚል ነበረ። ግን ያ ክብድ የሚለው ሳይሆን አሁን ቅልል ያለ ነው ያለው። እስከ 65 ብር፣ 70 ብር፣ 80 ብር፣ 85 ብር አውርደውታል። እንደ ፓወር ባንኩ ትንሽና ትልቅነት እና ፓወር ባንክ ራሱ የምትፈልጉ ልጆች ኤክስትራ ነገ ሰዋክ ብትልኩ ታገኛላችሁ ማለት ነው። ውዴቶቼ በጣም ምርጥ ምርጥ ዲስካውንት ነው። አይለፋችሁ፣ ሀቂቃ አይለፋችሁ ማለት ነው። ይሄ አውቶማቲኩ ቀሳላ ነው። እንግዲህ ያው እኛ ብዙም ይሄ አውቶማቲኩ ቀሳላ መኪናው ከባድ ስለሆነ አገር ለመጫን ራሱ አይመችም። ግን እንደው አጋጣሚ የሚፈልግ ካለ ብዬ ነው የሰወርኩት። አሜሪክ ነው። በጣም ቆንጆ ቀሳላ ነው። ከፈለጋችሁ ማለት ነው 3000 አለ፣ 4000 አለ፣ 5000 አለ። እንደ ብራችሁ ዲስካውንቱ ከመቶዎች አያልፍም። አንድ 5000 6000 የሆነ እቃ ትልቁ ዲስካውንታቸው 500 600 እንደዚህ ነው የሚቀንሰው። እና ግን ያ ለእኛ ይጠቅመናል። ዞሮ ዞሮ ትንሽም ቢሆን ይጠቅማል። እና አሁን ደሩር የምትፈልጉ ልጆች ካላችሁ አይለፋችሁ ለማት ያክል ነው። እነዚህ በራዳዎቹ ናቸው እንዳልኳችሁ። በራዳዎቹ እኔ በማውቀው ደረጃ አልወረዱ። ምክንያቱም እኔ ከአሁን በፊት አውቃቸዋለሁ። 100 ቤት 200 300 400 እንደዚህ ምናልባት እንትናቸው ሊለያይ ይችላል። ይሄ ማርካቸው ሊለያይ ይችላል። ሞሞሄም በራዳም አለ ማለት ነው። ቆንጆ ቆንጆ ቀሳላ አለ። እኔ ወድጀዋለሁ ቀሳላውን ሀቂቃተን። እኔ ለራሴ አመጣለሁ ብያለሁ። እንሻላ ነገም አመጣሁ። እንግዲህ ዝም ብዬ ዲስካውንቱ ይለፈኝም ብዬ በኋላ ገዛሁት። መግዛት አይቀርም። ኤልጅም አላቸው አይቻለሁ። ግን ኤልጁ አሁን ላይ ታውቃላችሁ ከአምሲስ ሲቲን ጠፍቷል። ሲቲን ብቻ ነው ይሄ ሸሪካ ነው። አሁን ይሄ 10 ሊትር ነው። ብሩ ያው እንደምታዩት ነው። ሁሉንም ብሩን ከነቀሳላው ነው የሰወርኩላችሁ። እዚሁ ላይ እያያችሁ ስሙም ስላለ ይሄን እንግዲህ ስሙን እናንተ የምታውቁት። አሁን ይሄ ፓናሶኒክ ነው። ይሄ በጣም ምርጥ ቀሳላ ነው። ከተገኘ ግን ሲቲን ካምሲን ሲቲን ነው የምፈልገው። ለጊዜው ካምሲን ሲቲን የለም የሚል መልስ ነው የሰጡኝ። ካምሲን ሲቲን አለበት ቦታ ካገኛችሁ ግን እናንተ ግዙ። ምክንያቱም ኢትዮጵያ ሄዶ የሚሰራው ካምሲን ሲቲን ነው። ከካምሲን ሲቲን በላይ አይሰራም። የቀረው ሲቲን ብገዙ ምንም አትጠቀሙበትም። እዛ ሂዶ ዲዛይን አድርጎ ቁጭ ከማድረግ ውጭ ለምን እኔ የሆነች ጓደኛ ከዚህ ሀገር ሄደች አውቶማቲኩን ቀሳላ ማለት ነው። ይሄንን እኔ አሁን የማሳያችሁ አይዱ ቀሳላ ነው። ይሄ ዝም ብሎ ልብሱን እያወጣን ምናምን የምንልበት ግን እሱን ነው እኛ ይዘን መሄድ የምንችለው ቀላል ስለሆነ መኪናውም ከባድ ስላለ አይደለ ማለት ነው። የሆነች ጓደኛ ግን አውቶማቲኩን ቀሳላ ገዝታ ይዛ ሄዳ ነበር ሀገሯ። ከአምሴ ሲቲን የሚለውን አይደለም እሷ ያየችው ምንድነው የኤሌክትሪክ ቀሳላ መሆኑን ብቻ ነው አይታ። የደሴ ልጅ ናት፣ በደንብ እንተዋወቃለን፣ እዚህ ሀገር አብረን ኑረናል። ይዛ ሄዳ እዛ ከሄደች በኋላ እውነቴን ነው የምላችሁ ሙሽራ የመሰል ጨርቅ አልብሳ ቁጭ አድርገዋል። የሳሎ ነው ሽምፍን ብሎ ቁጭ ብሏል ማለት ነው። አትጥለው ስንት ሽብር አውጥታ ነው የገዛችሁ። አትጠቀምበት፣ አይሰራም። ሲቲን ነው ለካ ይዛ ሄደችው ከአረባው። እንግዲህ ከኢትዮጵያ ደግሞ እንደገና ወደ ሳውዲ አረቢያ መቼም ካርጎ አይደረግም። እንዴት ነው ዝም ብሎ ቁጭ ብሏል እላችኋለሁ። እና እንግዲህ ቀን ገጥሞት ምናልባት አባይ ተሞልቶ ካህረባው የካህረባው ድክመት መሰለኝ ሲቲኑን የማያስር ነው። ኢትዮጵያ ሲቲኑ የማይሰራው ስልሳው ማለት ነው የማይሰራው የካህረባችን ድክመት መሰለኝ ያን እንደዛ ሙሽራ አድርጋ ቁጭ ብርገዋለች። እና ተጠንቀቁ፣ እቃ ስትገዙ ማንኛውንም እቃ ካምሲን ሲቲ መሆኑ መጀመሪያ እያያችሁ ግዙ ማለት ነው።
ቆንጆ ቆንጆ ቀሳላላቸው እኔ ያው ይሄድኩት እንደነገርኳችሁ ቀሳላ ላይ ነው እሱን ነው ሰው ሬጂ የመጣሁ ዛሬ ይሄን ይመስላል ቪዲዮውን እስከመጨረሻው ተከታተሉት እኔ ጋር ደግሞ በሌላ ስራ በሌላ ቪዲዮ በሌላ የረከሰ ነገር ለእናንተ እህቶች ይሆናል ሊበጃቸዋል የምለው ነገር ካገኘሁኝ ሰው ሬጂ ብቅ ማለት አይቀርም የዛሬው ቪዲዮ ይሄን ይመስላል በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ያላህ ረህመት ይዝነት ጥበቃው ይላችሁ ፋማኒላ ወሰላሙ አለይኩም ረህመቱላሂ ወበረካቱ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ ውድ ቤተሰቦች የእናንተ ሼር ማድረግ ሰብስክራይብ ማድረግ ላይክ ማድረግ ለኔ ዋጋ ስላለው ነው እንደነገርኳችሁ ላይክ እና ሰብስክራይባችሁን አትንፈጉኝ ለማለት ወዳለሁኝ በዚሁ ተሰናብቻችኋለሁ ደህና ሆኑልኝ ሰላም አለይኩም